ሰላም ውድ የኤቢዲ ቲዩቶሪያል ተከታታዮቻችን ዛሬ ይዤላችሁ የቀረብኩት ደግሞ አብዛኞቻችን ፎቶሾፕ ስንከፍት ስክራች ዲስክ ፉል እያለ ያስቸገረንና ይህን ኢረር እንዴት አድርገን መቅረፍ እንደምንችል ነው ማሳያችሁ። በመጀመሪያ ኢረሩ አብዛኛው ፎቶሾፕ ሲከፈት ይህ ኢረር የሚመጣው ሲ ወይም ደግሞ ሶፍትዌር የምንጭንበት ቦታ አዶቤ ብሮስ አድርገን መጀመሪያ ሶፍትዌር ስንጭር ሲ ላይ ነው እና የጫነውና አብዛኞቻችን ያ ሲ ካች የሚያደርገው ፋይሎች አንዳንድ ነገሮች ሲሞሉ ነው እንደዚህ አይነት ነገሮች የሚከሰቱትና ያንን ነገር እንዴት መቅረፍ እንደምንችል ነው አሁን ማሳያችሁ። ይህ ኢረራውን እኔ አጋጥሞኛልና ይሄን ነገር እንዴት እንደቀረፍኩት ነው የምናየው ማለት ነው የምንማማረው። አሁን መጀመሪያ ይሄንን ለማድረግ መጀመሪያ የተጠቀምኩት ነገር ፎቶሾፕን ስከፍት መጀመሪያ ላሳያችሁ እንዴት ኢረሩ እንደመጣ ማለት ነው። ኤክሲስ ልክ እንደዚህ አይነት ኢረር ነው የመጣብኝ። ከዛ ይሄንን ኢረር could not complete the command because the scratch disk are full ይለኛል። ፎቶሾፕ መጠቀም አልቻልኩም። ይሄኛው ኢረር መጣብኝ ማለት ነው። እናንተም እንደዚህ አይነት ኢረር ከመጣባችሁ እንዴት እንደምታረጉትና እንዴት እንደቀረፉት አብረን ላሳያችሁ። ከዛ ልክ ይሄኛው ኢረር እንደመጣብኝ መጀመሪያ ኪቦርድ ላይ እንደዚህ ጋር በሲምቦል እንደማሳያችሁ ዊንዶው ምልክት አለች። አብዛኞቻችሁ ኪቦርድ ላይ ታገኙታላችሁ። እዛው ዊንዶውን ከነካው በኋላ ራን ብዬ ነው የምጽፈው። ራን ብዬ ጽፍና ከዛ ራን ብዬ ከጻፍኩ በኋላ ኢንተር ስለው ይሄኛው የዲስፕሌይ እንትን ይመጣልኛል፣ የራን ዲስፕሌይ ይመጣልኛል። እዛ ራን ዲስፕሌይ ላይ ከታች እዚህ ጋር ኦፕን የምትለዋ ላይ መጀመሪያ የማረገው ፐርሰንት የምትለዋ ምልክት ነካለው ከኪቦርድ ላይ። ከዛ ቲኢኤምፒ የምትለዋ ነካና ከዛ ምሽ ፐርሰንት ለዋለው። ይህ ማለት ቴምፕ ፋይሎችን እንዲያወጣልኝ ነው ያረኩት ማለት ነው። ቴምፕ ፋይል ሲመጣልኝ ልክ እንደዚህ ይመጣልኛል ቴምፕ ፋይሉ። ከዛ ኮንትሮል ኤ ያረግና ሁሉንም ሴሌክት ለማድረግ ነው። ከዛ ሺፍት እና ዲሊትን ጫና መልሼ ዲሊት ብቻ ካልኩት ሪሳይክል ነው የሚገባውና ሺፍት ዲሊት ካልኩት ሙሉ በሙሉ ነው ከኮምፒውተሩ የሚጠፋው። ስለዚህ ሙሉ በሙሉ እንዲጠፋ ነው የፈለኩትና ቴምፖራሪ ፋይል አያስፈልግምና አጠፋሁት ማለት ነው። አሁንም ተመልሼ ዊንዶ ገባና ከዛ ራን ብዬ የምትለዋን ጽፌለት ከዛ ሪሰንት ፋይሎችን ደግሞ እንደዚሁ እንዲያመጣልኝ አረጋለሁ። እሱም ሲመጣልኝ ተመሳሳይ ነው። ኮንትሮል ላይ አረግና ከዛ በኋላ ደግሞ ሺፍት እና ዲሊትን አንድ ላይ ነካለው ማለት ነው። አጠፋሁት ማለት ነው። ቀጣይ ስራዬ ደግሞ ሪሳይክል ዴስክቶፕ ላይ ያለችው ሪሳይክል ኤምፒቲ እንድትሆን አረጋታለሁ። ምክንያቱም ብዙ ፋይሎች ትይዛለች ሪሳይክል ቢናችንና እሷንም ኤምፒቲ ያረጋታለሁ። ሌላኛው ስቴፕ ደግሞ ዊንዶው የምትለው ምልክት ነካና ዲስክ ክሊን አፕ ይጽፍለታለሁ። ዲስክ ክሊን አፕ ከጻፍኩ በኋላ ሲን ነው ቀጥታ የሚያመጣልኝ። ሲን ነው ዲስክ ብሎ የሚያስበው። ሌሎቹ ዲ ምናምን ላቸው ማለት ነው ሎጂካል ናቸው ፒሱ ላይ ያሉትና ዋናው ሲ ነውና ሲን ሲያመጣልኝ ከሲ ጋር ተያይዞ ያሉትን ብዙ ፋይሎች እንደዚህ ያመጣል። እዚህ ጋር አሁን ቲክ ሆነዋል። ቴምፕ ፋይል ቲክ አልሆነችም፣ እሷን ቲክ አረጋለሁ። ኦኬ እላለሁ ማለት ነው። ከዛ ዲሊት ፋይልስ የስ ዲሊት ፋይል ለዋለሁ። ከዛ ቀጥሎ ሲን ቼክ አድርጎልኝ እንትን ይለኛል ማለት ነው። ልክ እንደዚህ እንደምታዩት ሲ ላይ ያሉት ፋይሎችን አጠፋኋቸው ማለት ነው። ከዛ ፎቶሾፕን ከፍታለሁ። የመጨረሻ አንድ ስቴፕ አለች። ፎቶሾፕን ለማድረግ ልክ እንደከፈተልኝ ኮንትሮል እና ኬን ነካለው ከኪቦርድ ላይ። ይህም እንትን የፎቶሾፑን ይሄ ይሄን ሴቲንግ ያመጣልኛል። ከዛ ፐርፎርማንስ የምትለው ነካለው። ኮንትሮል ኬ ከነካው በኋላ ፐርፎርማንስ የምትለው ነካለው። ከዛ በኋላ እዚህ ጋር ሌት ፎቶሾፕ ዩዝ እዚህ ጋር በሰማያዊ እንደምታዩት ሜጋባይቱን ማሳደግ እችላለሁ ማለት ነው። እሱን ካሳደግኩ በኋላ ሲ እና ዲ ስክራች ዲስክ ውስጥ ገብቼ ሲ እና ዲ የሚለውን መርጥና ከዛ ኦኬ እለዋለሁ። ይሄው ፎቶሾፕ ያለው ችግር ተቀረፈ ማለት ነው። ይሄው እንደምታዩት ፎቶሾፕ የነበረው ችግር ተቀረፈ ማለት ነው። ውድ ተመልካቾቻችን እንግዲህ እንደዚህ አዳዲስ ቱቶሪያሎችን አዳዲስ እንደዚህ ኢረሮችን የተሻሉ ደግሞ ሶፍትዌሮችን በተሻለ መንገድ እንድንማማር ቻናሌን ሰብስክራይብ፣ ሼር፣ ላይክ በማድረግ ቤተሰብ እንድንሆን ጠይቃችኋለሁ። አመሰግናለሁ።